ክረምት መጣ። ከቱቦ እየገነፈለ በአውራ ጎዳናዎች ላይ የሚጎርፈው ውሃ የሚያበሳጨው የሚያማርረው ብዙ ቢሆንም ጎርፉ ስራና እንጀራ በሚሰጣቸው ሰዎች ዘንድ ደግሞ በጉጉት ይጠበቃል አሉ። ቱቦ የተፋው ጎርፍ የገቢ ምንጫችን ነው በማለት የሚጠብቁት የሽሩሩ ሰራተኞች ናቸው። እሽሩሩ ገቢው ለወንዶች ሲሆን አገልግሎቱ ደግሞ ለሴቶች ነው አሉ። ለመሆኑ የሽሩሩ ስራ እንዴት ያለ ነው ያልኳቸው፣ እሽሩሩ ስራ ለሴቶች ነው በብዛት የምንጠቀመው። አዝሎ ማሻገር ነው እሽሩሩ። ያው የሚያደርጉት ጫማ የማይመቻቸውም ሴቶች፣ ለዛ ነው እሽሩሩ። ሴቶች ጎርፍ በሚሆንበት ጊዜ ማሻገር ነው። በብዛት የሚሻገሩት ሴቶች ናቸው። ወንዱ ራሱ ሰብስቦ ነው የሚሻገረው። አሪፍ ነው የማሻገር ስራ። ክረምት በመጣ ቁጥር ጎርፍ ወደ አውራ ጎዳና እየጎረፈ በየአመቱ ለሽሩሩ ስራችን አመቺ የሆነባቸው አካባቢዎች እነዚህ ናቸው በማለት የሽሩሩ ሰሪው አዝሎ አሻጋሪው የተናገረውን ስሙ። ኮልፌ ቀራኔው፣ አጣና ተራ ኮልፌ፣ ሰሜን ማዘጋጃ ላይ በብዛት ሾላ፣ በብዛት ዶሮ ተራ ደግሞ በብዛት ስቴዲየም እና አውቶቢስ ተራ እና የጎጃም በረንዳን በብዛት አለ። ታክሲ ሁላ ሰው መሻገር እስከሚያቅተው ማለት ነው። ለጉዳያችን ወጥተን ድንገተኛ ጎርፍም ግራ አጋብቶን የሽሩሩ ስራን ተጠቅመን ነበር ያሉኝም ሴቶች ነበሩ። በጣም አሪፍ ነው። የክረምት ነው ስራ ይኖራል። ጎርፍ ሲኖር መሻገር ሲያቅት ስለሚረፍድ እነሱም እየሰሩ ነው። ከመቆሸሽም ያድንሃል ማለት ነው። ክፍት ጫማ አድርገህ ይሆናል፣ ስኒከሮች ምናምን አድርገህ ይሆናል እና ያን እዛው ስገባ ጫማ ይቆሻል፣ ኮንፈርት አይሰማም። ስለዚህ እነሱ ማሻገሩ ጥሩ ነው። ሽሩሩ ስራ ነው የሚባለው። አዝለው ነው የሚያሻገሩት፣ ለልጅ አዝለው ማለት ነው። ለዛ ነው ሽሩሩ የተባለ። ሴቶች ነው እንደየ ሁኔታው እንከፍላቸዋለን። እንደው በዛ ከሆነ ተነጋግረናቸው አንዳንዴ 50 ብር በዛም ካለ ከዛምም በላይ የሚያስከፍሉ አሉ። ጎርፍ የሚበዛበትን ቦታ ያውቀዋል። ያው ክረምቱንም ተታቆ ስለሆነ የሚሰሩ ልብስህን ጫማህን ላትችልም ትችላለህ። ለመሻገር ረዥም ሰዓት ቆም ትችላለህ። ከዛ ይልቅ ያው 50 ብር ከፍለህ ልብስህም ጫማህም ሳይበላሽ ታልፈዋለህ። በሽሩሩ ታዝለው ጎርፍ የሚሻገሩ ሴቶች የሰውነት ክብደታቸው ይለያያል። የክፍያው ነገር እንዴት ነው ያልኩት በሽሩሩ ጎርፍ አሻጋሪው ያለኝን ስሙ። የቀጭኗ ሴት ያው ኮመን አለው። ወፍራሟ ከሆነች ደግሞ ያው በአስተያየት ትጨምራለች፣ ራሷ ትጨምራለች አስተያየት አድርጋ። በክረምት ሴቶች ከቤታችሁ ስትወጡ ከጎዳና ላይ የወጣ ጎርፍ ሊያጋጥማችሁ ይችላል። ይህን ጊዜ የሽሩሩ አገልግሎትን ብትሹ አለባበሳችሁ እንዲህ ይሁን ተብሏል። ቱታ ወይ ሱሪ ጅንስ ቢሆን ይመረጣል። አጭር ቀሚስ ምናምን አይመችም፣ ለእነሱም አይመችም። ታይት ቢሆን ደግሞ የበለጠ ይመረጣል። የሽሩሩን ነገር እሽሩሩ ያነሰዋል። በሽሮ ሜዳ ደግሞ የሽሩሩ ስራ በጠጅ ጥግብ ብለው ቤታቸው መድረስ ለተቸገሩ ሰካራሞች የሚሰጥ ነው። ስራው የጠጅ ሂሳብ ይከፍልላቸዋል፣ ለጁ ማለት ነው። ለነዛ ተሸክማቸው ይዛቸው ሄደው ያው በዙ መራመድ የማይችሉ ስለሆኑ እና እንደዛ ነው ስራው። የጠጅ ምን ያህል ይከፍሏቸው? ምን ያህል ብር ላይ ይከፈላቸው? ቢያንስ 4-3 እንዳላቸው ናቸው። አሁን የምትሰሟቸው እናት ጠጅ ጠጥቶ ለደከመ ሰው ስለተሰጠው የሽሩሩ አገልግሎት ነግረውኛል። የእኛ ዘመድ እንኳን አንድ ነበር፣ አሁን ሞቷል። የሞታው ሰውየው አንዴ ጠጥቶ ይወርቃል። ከወደቀ በኋላ ምን ያረጋል? አባባ ምን ወተኙ ማሄድ አቀተኝ አድርሳኝ ቤቴ ይላል። እስ ብሎ ሸክሞ ቤቷ ድረስ ወስቶ ምስቱ ያው ዛሬም ጠጥታል። ደሞ እኔ ምን ይሻለኛል ከንቴ የት ልግባ ስትል ተው ማማ ተው አቁሜ የላቸውም ብሎ እሳቸውን አስገብቶ ሂሳብ ክፈሉ ይላል። ሴትዮዋን ደግሞ ሸከም ብያለሁ አንተን ተሸከም ብያለሁ እኔ አላልኩም ወደ አይደለ ማመጣ አዎ ባለቤቶትን ያመጣሁበትን ክፈሉኝ ብሎ ሚስትዮን ይጠይቃል። ሚስትዮን ይጠይቃል። እሳቸው ደክሟል። እርሶ ክፈሉ፣ እርሶ ክፈሉ፣ እኔ ለምን ሰው እንዳይመታ በማለቴ ነው ይዞ ይመጣው ሲባል እሷ ደግሞ በልድና እዛ ጋር ሁለት ብሌ ልበርግ ቤት ጠጣ ብላ ፈረንክ ትሰጣለች። እሺ ብሎ ይሄዳል። በራሱ አቁም ሰው የሰከራ የወደቀ አንስቶ አዝሎ ይወስቷል። ለሰከራሞች የሽሩሩ አገልግሎት ሰጪ የሆነው ፈርጣማው ሰው ያለኝን ደግሞ ላስደምጣችሁ። ያው እኛ የምናደርሰው የሶስቱም የአራትም እየተቀበልን ከዛ ወደ ቤቱ እናስገባቸዋለን ማለት ነው። ያገኘናቸውን ሰዎች እንደ አራት ብር ላይ ይከፍላል። ግድ ነው፣ ግድ ነው። እምቢ ቢልስ ምን ይደረጋል? እምቢ ቢል እንግዲህ ያው ቀስ ብለን በሌላ ቀን ተጠግተን ያው እንደዚህ እኮ ምናምን ዱቤ አለ ብትሉት አላችሁ የዱቤ ሸቃ እንደዛ ምን ላለን ያው ሰብአዊነት ስለሆነ ግድ ነው። ግድ ነው ደግሞ አይጎዳም እኮ በአራት ብር ላይ አይጎዳም። ምን እንደ በሁለትም በሶስትም እኮ ልናስገባ እንችላለን። ዝም ብላ አታልፍ መቼም። ለቅሶ መድረስ አይቀርም አደጋ ቢገጥመው። ጠጥቶ አልታዘልም ያለ እኛን ሳይሆን ራሱን ነው የሚጎዳው በማለትም የሽሩሩ ስራ አዛዮች ነግረውኛል። ይህማ ግልጽ እኮ ነው። ያው ሰዎች ሊጎዱት ይችላሉ፣ ትቦስ ሊገባ ይችላል። ስለዚህ ያው እያየ አናልፍም። ከፍ አድርገን ይዘነው እናስገባን። ራሱ ላይ ጉዳት ይደርሳል። ቤተሰብም ስንት አለ? የቤተሰብ በብዛት ደግሞ የቤተሰብ ኃላፊዎች አሉ። እነዛ ማታ ማታ በጣም የተለመደ ነው። እንግዲህ ሽሩሩ ጎርፍ ሲሻገሩ ደግሞም ሽሩሩ በጠጅ ሲሰክሩ ሽሩሩሩሩ
ሽሩሩሩሩ ሽሩሩሩ